ይህ የሚተላለፍላችሁ ከኪነ ጥበብ ስቱዲዮ ነው። ደራሲ ስብሐት ገብረ እግዚአብሔር፣ ተራኪ ናትናኤል ካህሳይ። ስንዴው ሻዬ ግራማን ገደይን ወለዮች ወደሚያዘውትሩት ግሮሰሪ ጎራ አልኩ። ግራማን ገዱን ስንዴው ሻዬ ወደ ጨዋታችን ጎራ አለ። ጅግና ደርጉና 5 አመት ሙሉ ገትሮ ያዘውንድ ለምን ኖር አለ ሸፈተው። ግልገል አይገዛኝም አለ። በምን ያዙት? አቀስታ ነው ሲሉት ኢላዳ ይገኛል። ኢላዳ ነው ሲሉት ወለቃ በርሃ ይገባል። ወታደር ሲልኩበት ሲፈጃቸው ሰራዊት ነበረው ማለት ነው። ምን መሰሎት? የቦረና ሽፍቶችና የጎጃም ሽፍቶች እርስ በርስ ይተዋወቃሉ። እንደ ማህበር አይነት ነገር አላቸው። ስንዴው ሸዬ እንግዲህ የሚያውቃቸውን ሽፍቶች ሁሉ ይልክባቸዋል። የደርጉን ጠበልጣዲቅ ንቀመሱልኝ እና ይመጣሉ። መምጣት ነው ፈጁት እንጂ የደርጉን ወታደር። ተራዎቹ ሽፍቶች ያዘፍኑለታል። እንዴ ባያንቺ ያስንዴው ሸህዬ የበጣ እንደ ሐውቆ አወይ መገላገል 9 ወር ተጨንቆ ሲፎክር ስንዴው ሸህዬ ሸዎቹ ልጅ ነው የሚለው። ቀላል ሰው አልነበረም። ሽፍታ ብቻ ሳይሆን አገር ጠባቂ ጭምር ነበር። ታዲያስ ስንዴው ክንዱን ሳይንተራስ ማን አባቱ ቀኑ የደረሰ ሽፍታ ነው ገነት የደረሰ የሚለው? እስክንትር ኢላዳ ስካቀታ ድረስ አረ ማን አባቱን የስንዴው ሸየን አገር የሚዘርፍ ደፍሮ ጠቦት የሚያነሳ የለም። እውነት እናት ወልዷለቻ። ስንዴው ለራሱ ወለቃ በረሃ ግዛቱ ነው ጌታዬ። እሱ አይዘርፍም ከብት አይነዳ ማለት ነው? ይነዳዋል እንጂ ምን ነው አይነዳው። ግን ሩቅ በጣም ሩቅ አገር ሄዶ ነው የሚዘርፈው። የገዛ አገሩን የሚዘርፍ እኮ ሽፍታ አይደለም ተራ ሌባ ነው። ሽፍታ አገሬውን ይጠብቋል እንጂ አይዘርፈውም። ጃኑ ሆይ ይህን ስለሚያውቁ እና ጦርነት ቢመጣ ከሽፍታ እኩል እንደሌለ ስለሚያውቁ ሽፍታን እጅግም አይከታተሉም ነበር። ደርጉ ነው ለቅሞ የጨረሳቸው። ቦረናን ቀሚስ ነው ማለብሳት ብሎ ፎክሮ ነበር ይህ ሰላቢ። አላይፍ ጃቦ ስንዴውን አንድ ቀን አይቼው አውቃለሁ። ጠይም ነው መካከለኛ ቁመት። ፈረሱ አይ ፈረሱ ትልቅ ነው ከሌላ ፈረስ ይበልጣል። ነጭ ነጭ ነው በጣም ነጭ። ጭራው ረጅም ሆኖ ተጎንጉኖ ጫፉ ላይ እንደ ሪባን አይነት ቋጠሮ ተቋጥሯል። አይ ማማሩ ርካቡን ረቅጦ ገና ቁጭ እንዳለበት ሁለት የፊት እግሩን አንዴ ወደ ሰማይ አነሳና ጋለበ። አይ ሲያምርባቸው ስንዴውና ፈረሱ። ከአይን እስኪሰወሩ ተከተልናቸው። ያን ፈረስ ማን ይቀመጥ ይሆን? ለመሆኑ ስንዴው ሸህዬ አገሩ ማን ይባላል? ክፍክፍ ወይራ፣ አራጣ፣ ቦረና፣ ወሎ፣ ኢትዮጵያ። ያ በህይወቱ ሳለ ነበር። ዛሬ ስንዴው ሸህዬ የሚገኘው እንደዚህ አይነቱ ወግ ጨዋታ ውስጥና ዘፈኖች ውስጥ ነው። ስንዴው ሸህዬ ፈረሱ ነጭ ልብሱ ነጫጭ ይወረወራል እንደ ልምጭ። ይቺ ድንቅ ግጥም ታላቅ እህቷን አስታወሰችኝ። ቀደም ሲል ስለዚያው አገር ጀግና የተዘፈነች ተደጋግማ በሬዲዮ ሰምቻት በቃሌ ያስኳት
ቦረና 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 ገነቴ አብረከረከችኝ ገባሽ በጉልበቴ መክፈቻዋ አዝማቻዋም ናት ስትቀጥል አገርህን ካሞጋገስክ በኋላ አገርህ ያበቀለቻትን ውቢት ወይም ያፈራችውን ጀግና ማሞገስ ማመስገን ማስዋብ ነውና የዘፈንቁም ነገሩ አሊ በለው መጣ ቦረና ደረሰ የፈረሱን ጭራ እየነሰነሰ ሰው እንደ ገለባ እያግበሰበሰ አንዳንዱ አዝማሪ ደግሞ የምትቀጥለውን ነው አዝማች የሚያደርጋት አዝማች ማለት እየተደጋገመ የሚመጣና የሚከተሉትን ግጥሞች የሚጠራ የሚያመጣ የሚያዘምት ግጥም ነው ከለላ የአሊ በለው መንደር ናት ከለላ ነው ቤቱ ከለላ ነው ቤቱ ከለላ ነው ቤቱ ያበራል ጥይቱ አሊ በለው ግን ለምን ነበር የሸፈተው ብዬ ጠየቅኩ መች ሽፍታ ነው እንግዲያስ ሌባን ቀጣፊን ዘራፊን ሽፍታን ከቦረና ያጠፋ ገረገዥ እነሆ በረከት ብዬ አበቃለሁ አባ ኪዳነ ማርያም እንደሚሉት ሐምሌ 18 ቀን 1985 ዓመተ ምህረት የምየር ወጣ ያትክሻው ያበጠልኩ ያበጠበት እንዋጋብሮ ከነብር ላከበት የማትረባ ፍየር ዘጠኝ ተወልዳለች ልጆቿም ያልቃሉ እሷም ትሞታለች ናረደሉ